ሰላም ጤና ይስጥልን የለቱን ወሮች ይዘንላችሁ ቀርበናል ከወሮቹ ጋር መሰረት ተካልኝ ነኝ አብራችሁን ቆዩ አክቲቪስት ጀዋር መሐመድ ከሰሞኑን ወደ ሀረር ተጉዞ ከህዝቡ ጋር ውይይት አድርጓል በውይይቱ ከተናገረውም በጥቂቱ ተተርጉሞ እንዲቀርቧል አክቲቪስት ጀዋር መሐመድ በሰሞኑ ወደ ሀረር ተጉዞ ከህዝቡ ጋር ውይይት አድርጓል ከተናገረውም በጥቂቱ እንዲ ተተርጉሞ ቀርቧል ቄሮ ነኝ ከዚህ በፊት ታግጊ ነበር ታስሬ ነበር ስለዚህ አሁን ደግሞ ሊከፈለኝ ይገባል ብሎ ዘረፋ ውስጥ የሚገባ ስልጣን ይገባኛል ብሎ የሚያስፈራራ እሱ ቄሮ ሳይሆን ወያኔ ነው መኖሪያውም ከሜቴክ ባለስልጣናት ጋር ቃል ነው መሆን ያለበት ይላል ለህዝባችን ነጻነት እንጂ ለግል ኑሯችን አንታገልም የታገልነውም መስዋዕትነትም የከፈልነውም ህዝባችን ለምኖን ወይም አስገድዱን ሳይሆን በራሳችን ፍላጎት ነው ስለሆነም ከህዝብ የተለየ ነገር ማግኘት አለብን ብላችሁ የመጠየቅ መብት የላችሁም ወላጆች ልጆቻችሁ ለከፈሉት መስዋዕትነት ከማመስገንና ተገቢውን ክብር ከመስጠት ባለፈ ከህግ ውጭ እንዲሆኑ ፊት አትስጧቸው ካለበለዚያ አሸባሪ ነው የሚሆንባችሁ ቄሮ ማንኛው መኪና ኮንትሮባንድ የጫነ ነው ብሎ ሲጠረጥር ለፖሊስና ለህግ አካላት መጠቆም እንጂ የመፈተሽ ስልጣን የለውም እንደዛ ማድረግ በቄሮ ስም ለሚናግዱ ዘራፊዎች ሁኔታቸውን እያመቻችላችሁ ስለሆነ አካሄዱ መስተካከል ይኖርበታል ለሚቀጥሉት ሁለት አመታት መንግስታችን አንድ ነው አሁን ስልጣን ላይ ያለው አዲስ አበባ ተመዝግቦ መቶም ጽፈት ቤት የሚከፍት ማንኛውም ፓርቲ ተቀበሉት ቢሮውን እንዲከፍት አግዙት ኑሯችሁ እንዴት ለማሻሻል እንዳሰበ ቁጭ ብላችሁ ስሙ ከዛ ቀኑ ሲደርስ የተሻለውን ትመርጣላችሁ ከዛ ውጭ ግን ዛሬ አዲስ አበባ ተቀምጦ ፖለቲካ እያወራ እዚህ መሳሪያ እንድትታኮሱ የሚጠይቋችሁ ካሉ እሱ ጠላታችሁ ስለሆነ ከተማችሁ ሳይገባ በሩቅ ተከላከሉት የነፃነትን መጠጥ በልኩ ጠጥቶ መደሰት አግባብ ነው ተገኘ ተብሎ ከመጠን በላይ መጠጣት ግን መስከር ነው ጥፋት ነው ሪፎረሙ ከከሸፈ በፊት ወደ ነበርንበት አንመለስም እንደ ሱማሊና ዩጎዝላቪያ በመፈረካከስ ተጫርሰን እናልቃለን አንጋፋው የኦሮሞ አርቲስቶች ባንድ አፍራን ቃሎ አባላት ወደ ሀገራቸው ተመለሱ የአንጋፋው የኦሮሞ አርቲስቶች ባንድ አፍረን አባላት ወደ ሀገራቸው ተመለሱ ትላንት አዲስ አበባ የገቡት የባንዱ አባላት 17 ሲሆኑ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በኦሮሚያ ክልል የመንግስት የሥራ ኃላፊዎችና በአድናቂዎቻቸው አቀባበል ተደርጎላቸዋል የባንዱ አባላት በአጼ ኃይለሥላሴ ዘመን ጀምሮ ህዝቡ ማኅበራዊ ፖለቲካዊና ኢኮኖሚያዊ መነቃቃት እንዲፈጥር የበኩላቸውን ሲያበረክቱ ቆይተዋል ዛሬ ኢትዮጵያ የገቡት የባንዱ አባላትም በአርቲስት አሊ ሸቦ አርቲስት ቱሬ ሌንጮ አርቲስት ሸንተም ሹቢሳ አርቲስት ጃፋር አሊ አርቲስት አደም ሃሩን ፕሮፌሰር ጀማል ሐሰን ተመርቷል ወደ ሀገር ቤት የተመለሱት አርቲስቶችን ጨምሮ አዳዲስና ነባር የኦሮሞ አርቲስቶችን የሚያሳትፍ የሙዚቃና የጥበብ ኮንሰርት ለጥር 18 ቀን 2011 ዓ.ም በአዲስ አበባ ሚሊኒየም አዳራሽም እየተዘጋጀ ይገኛል የነዳጅ ኩባንያዎች በዱቤ የወሰዱትን በቢሊዮን የሚቆጠር እዳ እየከፈሉ እንዳልሆነ ተገለጸ የነዳጅ ኩባንያዎች በዱቤ የወሰዱትን በቢሊዮን የሚቆጠር እዳ እየከፈሉ አለመሆኑ ተገለጸ ለአመታት ነዳጅ በዱቤ እየተረከቡ ሲያከፋፍሉ የቆዩ የነዳጅ ኩባንያዎች በዱቤ የወሰዱትን ነዳጅ ከሸጡ በኋላ ገንዘቡን እየመለሱ ባለመሆኑ በቢሊዮን የሚቆጠር የመንግስትና የህዝብ ሀብት ለመሰብሰብ ከፍተኛ ችግር ማጋጠሙ ተመለከተ ከኢትዮጵያ ነዳጅ አቅራቢ ድርጅት የተገኘው መረጃ እንደሚያመለክተው ድርጅቱ ለግል ነዳጅ አከፋፋይ ኩባንያዎች ነዳጅ በዱቤ ሲሸጥ ቆይቷል በዚህ መሰረትም በገበያ ውስጥ ያሉ ነዳጅ አከፋፋይ ድርጅቶች በውላቸው መሰረት በዱቤ የሚወስዱትን ነዳጅ በወቅቱ እየከፈሉ ስራቸውን ሲያካሂዱ ቆይተዋል የኢትዮጵያ ነዳጅ አቅራቢ ድርጅት እንደሚለውም ከቅርብ ጊዜ ወዲህ ግን ኩባንያዎቹ ያለባቸውን እዳ በወቅቱ ባለመክፈላቸው ምክንያት በድርጅቱ ፋይናንስ ላይ ከፍተኛ ጫና እያስከተለ ከመምጣቱም በላይ የመንግስትና የህዝብ ሀብት የሆነውን ገንዘብ ለመሰብሰብ ከፍተኛ ችግር ሆኗል ድርጅቱ ይህ የተለመደ አሰራር ችግር እየፈጠረ ነው በሚል ምክንያት ጫናውን ለመቋቋምና ሳይሰበሰብ የቆየውን የመንግስትና የህዝብ ሀብት በወቅቱ ለመሰብሰብ ኩባንያዎች ከሚያስይዙት ዋስትና በላይ ነዳጅ እንዳይሸጥላቸው ማድረግ ብቸኛ አማራጭ ሆኖ እንዳገኘውም አስታውቋል በአሁኑ ወቅት በኢትዮጵያ ነዳጅ እያቀረቡ የሚገኙ ኩባንያዎች 26 ደርሰዋል እነዚህ ኩባንያዎችም እንዲያስይዙ የሚጠበቀው 16 ሚሊዮን ብር ሲሆን ይህን ገንዘብ ካስያዙ በኋላ በመቶ ሚሊዮን ብሮች የሚቆጠር ነዳጅ በዱቤ እየወሰዱ ያከፋፈላሉ አንድ የነዳጅ ተሽከርካሪ ጅቡቲ ተጉዞ 1 ሚሊዮን ብር የሚያወጣ ነዳጅ ቢያመጣ በወር 30 ተሽከርካሪዎች ቢጓጓዙ የ30 ሚሊዮን ብር ዱቤ አገልግሎት ያገኛል በአሁኑ ወቅት ትልልቆቹ ነዳጅ አከፋፋዮች እያንዳንዳቸው በቢሊዮን የሚቆጠር ገንዘብ አዳዲሶቹ ደግሞ እስከ 500 ሚሊዮን ብር ድረስ እዳ እንዳለባቸው የድርጅቱ መረጃ ያሳያል ይህ ችግር ጎልቶ የወጣው በቅርቡ ገቢያውን የተቀላቀለው ባሮ አይል ኢትዮጵያ የዱቤ አገልግሎት ከተከለከለ በኋላ ነው ባሮ አይል መስከረም 10 ቀን 2011 ዓ.ም የነዳጅ ዘርፉን የተቀላቀለ ሲሆን በአሁኑ ወቅት የነዳጅ ማጠራቀሚያ ዴፖ እና ስድስት ማዲያዎች ከፍቶ በመስራት ላይ ይገኛል ባሯይል ታሳ 5 ቀን 2011 ዓ.ም. ለኢትዮጵያ ነዳጅ አቅራቢ ድርጅት በጻፈው ደብዳቤም ሌሎች ነዳጅ ኩባንያዎች ለዋስትና አካስ ያዙት 16 ሚሊዮን ብር የበለጠ 24 ሚሊዮን ብር እንዲያስይዙ ከተደረገ በኋላ ለሌሎቹ የተፈቀደው የዱቤ አሰራር መከልከሉን ተቃውሟል። ኩባንያው በጻፈው ደብዳቤም ነዳጅ አቅራቢው ድርጅት የወሰደው እርምጃ ሁሉም በህግ ፊት እኩል ነው የሚለውን ህገ መንግስታዊ ድንጋጌ በግልጽ ይጻረራል ተብሏል። መንግስት በብቸኝነት በሚያቀርበው አገልግሎት ሁሉም በእኩልነት ተወዳዳሪ እንዲሆኑ የሚያደርግ ፖሊሲና ከአድሎ የጸዳ ህግ ሊኖር ይገባል ይህ ከሆነ ደግሞ ኩባንያዎች ላይ ብቻ እየተጣለው የውል ገደብ ፍትሐዊነት የሚጎድለው በመሆኑ መነሳት አለበት ሲል ባሮ አይል ኢትዮጵያ በጻፈው ደብዳቤ ፍትህን ጠይቋል የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም ለሪፖርተር እንደገለጹት ባሮ አይል ያቀረበው የፍትሐዊነት ጥያቄ ልክ ነው አቶ ታደሰ እንደሚሉት አዳዲስ የመጡት የነዳጅ ኩባንያዎች የዱቤ አገልግሎቱን በአግባቡ አልተጠቀሙበትም በወቅቱ የከፈሉ ባለመሆኑም የህዝብና የመንግስት ሀብትን ለመሰብሰብ አስቸጋሪ ሁኔታን ተፈጥሯል ብለዋል የነዳጅ ማዲያዎች ለስራ ብቁ መሆናቸውን በማዕድንና ነዳጅ ሚኒስትር የብቃት ማረጋገጫ እንዲሁም ከንግድና ኢንዱስትሪ ሚኒስትር የንግድ ፍቃድ ካመጡ ድርጅቱ አገልግሎቱን ይሰጣል በማለት የገለጹት አቶ ታደሰ ከነባሮቹ ይልቅ አዳዲሶቹ በግልጽነት ባለመስራታቸው ተቸግረዋል ብለዋል ጉዳዩን በምን መንገድ እንደምንይዘው ከጠቅላይ ሚኒስትር ጽፈት ቤት ጋርም መነጋገር ጀምረናል ሲሉ አቶ ታደሰ ለሪፖርተር አስረድተዋል ከሰላማዊ ትግል ውጪ ጦርነት መፍትሄ ስለማይሆን የታጠቀው ሀይል ወደ ካምፕ ይግባ ይላሉ የኦነግ ምክትል ሊቀመንበር አቶ አራርሳ ቢቂላ ከሰላማዊ ትግል ውጪ ጦርነት መፍትሄ ስለማይሆን የታጠቀው ኃይል ወደ ካምፕ ይግባ ይላሉ የኦነግ ምክትል ሊቀመንበር አቶ አራርሶ ቢቂላ በሰላማዊ ትግል ለማድረግ በመወሰን ወደ ሀገር ከገባን በኋላ ወደ ትጥቅ ትግል የሚመልሰን ምክንያት የለም አሉ የኦሮሞ ነጻነት ግንባር ምክትል ሊቀመንበር አቶ አራርሶ ቢቂላ አቶ አራርሶ ቢቂላ ከኦሮሚያ ሚዲያ ኔትወርክ ጋር በነበራቸው ቆይታ እንዳስታወቁት ኦነግ ያለፈውንና ወደፊት የሚያጋጥሙትን እድሎች በማገናዘብ የትጥቅ ትግል ምዕራፍን በመዝጋት ሰላማዊ ትግልን መርጧል ይህንን ደግሞ የድርጅቱ አባላት ታጥቆ የሚንቀሳቀሰው ኃይልና ደጋፊዎች አክብረው መቀበል አለባቸው ብለዋል የኦሮሚያ ነጻነት ግንባር ኦነግ ኤርትራ ወደ ሀገር ሲመለስም በታላቅ እምነት ራሱን ለመንግስት አሳልፎ በመስጠት ነው ሲሉም አቶ አራርሶ ተናግረዋል ኦሮሚያ ውስጥ በምንንቀሳቀስበት ወቅትም ችግር አጋጥሞን አያውቅም ያሉት ምክትል ሊቀመንበሩ መንግስት ኃላፊነቱን ሙሉ በሙሉ እየተወጣ እንደነበረም ገልጸዋል ከኤርትራ የተመለሰው የኦሮሞ ነጻነት ግንባር ኦነግ ጦር እንዳይረታ እንዲያርፍ ከተደረገ በኋላ በአሁኑ ወቅት ስልጠና በመውሰድ ላይ ይገኛል በጫካ ውስጥ ታጥቆ ያለው የኦነግ ኃይል አርዳይታ ገብተው የነበሩ የኦነግ ጦር አባላት አያያዝ ላይ ጥያቄ ነበራቸው ያሉት አቶ አራርሶ ወደ ማሰልጠኛ ካምፕ ከገባን በኋላ አያያዛችን መልካም ካልሆነስ የሚል ጥያቄ እንደነበርም አስታውቀዋል ይህ ጥያቄ መንግስትና ኦነግ ባዋቀሩት የጋራ ኮሚቴ አማካኝነት የኦነግ ታጣቂዎች ወደ ካምፕ ለማስገባት እየተደረገ የነበረው እንቅስቃሴ እንዲጓተትና ግጭት እንዲፈጥር አድርጓል ብለዋል መንግስትም የሰጠው ጊዜ በመጠናቀቁና ከዚህ በኋላ አልታገሰም በማለት የህግ የበላይነትን ለማስከበር የጸጥታ ኃይልን በማሰማራቱ የተፈጠረው ግጭት እስካሁን እንዲቆይ አድርጓል ብለዋል አቶ አራርሶ በግጭቱ ጫካ ውስጥ ያሉ የሆነግ ታጣቂዎች በህዝብ እንዲሁም የኦሮሚያና የፌዴራል መንግስት የጸጥታ ኃይሎች ህይወት መጥፋት እንዳልነበረበትና ሁኔታው የሚያባበስባቸው መሆኑን አስታውቀዋል የኦሮሞ ኃይሎች አንዱ አንዱ ለማዳከም የሚያደርጉት ጉዞ ጠላትን የሚያስደስት በመሆኑ ለችግሩ ትኩረት በመስጠት ሰላማዊ በሆነ መንገድ ብቻ ለመቅረፍ እንደሚሰሩ ነው ምክትል ሊቀመንበሩ የተናገሩት የኦሮሞ ነጻነት ግንባር ወደ ሀገር የተመለሰው ጦርነት ለመክፈት አይደለም ያሉት አቶ አራርሶ አሁን የትግል ምዕራፍ ተዘግቷል በጫካ ያለው የኦነግ ኃይል ደግሞ ወደ ካምፕ እንዲገባ እንፈልጋለን ብለዋል እርስ በርስ መጋጨት መካሰስ መወነጃጀልና መተኳኮስ ቀርቶ አሁን የተገኘው ለውጥ መሬት መያዝ አለበት ስለዚህ ችግሮቻችን በውይይት እንፈታለን ሲሉም አስተውቀዋል ህዝቡ በተደጋጋሚ በኦዲፕ ና በኦነግ መካከል ያለው ግጭት እንዲቆም ሲጠየቅ ነበር ያሉት ምክትል ሊቀመንበሩ አሁንም ቢሆን ጠላት እንደሚፈልገው ኦሮሚያ የጦርነት አውድማ ትሆናለች የሚል ስጋት ሊገባን አይገባም ይላሉ ትልልቅ ችግሮችን እየፈታን መተናል ሁላችንም ለአንድ ህዝቤት ታገልን በመሆኑ የቀሩ ትናንሽ ችግሮችንም በውይይት እንቋጫለን ሲሉም ተናግረዋል ስምምነታችን ስራ ላይ ውሎ በሁሉም አቅጣጫ የሚንቀሳቀስ የታጠቀ የሆነ ኃይል ካምፕ ይግባ ያሉት ምክትል ሊቀመንበሩ እንደ ድርጅት ሰላማዊ ትግል ለማድረግ ወስነን የመጣን በመሆኑ ማንኛውም አይነት ጥያቄ ካላቸው ካምፑ ከገቡ በኋላ ማቅረብ ይችላሉ ብለዋል አቶ አራርሶ ብቂላ የኦሮሞ አባ ገዳዎች ኦነግን አናግረው ወደ መንግስት በመሄድ አንድ ላይ ሊያገናኙን እቅድ ይዘዋል ውይይቱም እንደሚሳካ እምነት አለን የሚያሳልፉትንም ውሳኔ ያለምንም ቅድመ ሁኔታ እንቀበላለን ብለዋል ከዚህ በኋላ ከሰላማዊ ትግልና ውይይት ውጭ የታጠቀ ኃይል ጫካ ተቀምጦ ድንጋይ እየተንተራሰ የዛፍሬና ስር እየተመገበ መኖር መብቃት አለበት አንዱ አንዱን ማዳከምም አማራጭ አይሆንም ሲሉም ተናግረዋል በአንድነት በመሆን አሁን የተገኘውን ለውጥ ወደ ትክክለኛ የዲሞክራሲ ምዕራፍ ማሻገር የሁላችንም ድርሻ ነው ሲሉ አቶ አራርሶ ቢቂላ ተናግረዋል ሲል የዘገበው ኤፍቢሲ ነው ከኢትዮጵያ መንገዶች ባለስልጣንና ከስኳር ኮርፖሬሽን በከባድ ሙስና ወንጀል ተከሰው የነበሩ 16 ግለሰቦች ክሷቸው ተቋርጦ እንዲፈቱ ትዕዛዝ ተሰጠ ከኢትዮጵያ መንገዶች ባለስልጣን ስኳር ኮርፖሬሽን ከከባድ የሙስና ወንጀል ተከሰው የነበሩ 16 ግለሰቦች ክስ ተቋረጠ በሐምሌ ወር 2009 ዓ.ም በቁጥጥር ስር ከዋሉ በኋላ ከባድ የሙስና ወንጀል ክስ ቀርቦባቸው ላለፉት 17 ወራት በእስር ላይ ሆኖ ሲከራከሩ የከረሙት የኢትዮጵያ መንገዶች ባለስልጣን እና የኢትዮጵያ ስኳር ኮርፖሬሽን የተለያዩ የስራ ክፍል ሀላፊዎች የነበሩ 16 ግለሰቦች ክስ ተቋርጦ ከእስር እንዲፈቱ ትእዛዝ ተሰጠ ክሳቸው ተቋርጦ ከእስር እንዲፈቱ ትእዛዝ የተሰጠላቸው የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር በነበሩት አቶ ዚያድ ወልደ ገብርኤል መዝገብ የተካተቱት የአቶ ዚያድ ክስ ቀደም ብሎ መቋረጡ እንደሚታወስ ሆኖ አቶ አብዶ መሐመድ አቶ በቀለ ንጉሴ አቶ ገላሶ ቦሬ ሚስተር ያንግ ሬንጎ ወይም ያልተያዙ ሚስተር ኬን ሮበርትስ እንዲሁ ያልተያዙ አቶ ከበደ ወርቅነ አቶ እስክንድር ሳይድ አቶ አማራ ሰፋ አቶ ደረጀ ኪዳኔ ያልተያዙ አቶ ገብር አናንያ ጻድቃንና አቶ አማራ ሰፋ ናቸው ከኢትዮጵያ ስኳር ኮርፖሬሽን ደግሞ የመታራ ስኳር ፋብሪካ ዋና ስራ አስኪያጅ የነበሩት አቶ ዘነበ ይማም አቶ እንዳልካቸው ግርማና አቶ ሀይሎም አብዶ አቶ በለጠ ዘለላው ናቸው ክሱ እንዲቋረጥ የተጠየቀው የፌዴራል ጠቅላይ አቃቢ ግባዋጅ ቁጥር 943 ህዝባር 208 አንቀጽ 6 በተሰጠው ክስ የማቋረጥ ስልጣን ሲሆን ክሱን ሲመረምርና ሲያከራክር ለከረመው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 15 ኛ ወንጀል ችሎት ባቀረበው ጥያቄ መሰረት ፍርድ ቤቱ የክርክር ሂደቱ እንዲቋረጥ ትእዛዝ ተሰጥቷል ለህዝብ ጥቅም ሲባል ክሱ እንዲነሳ ተወስኗል በማለት በምክትል ጠቅላይ አቃቢ ገለታ ስዩም ፊርማ በቀረበ ጥያቄም ክሱ ተቋርጦላቸው ከእስር እንዲፈቱ ትእዛዝ ተሰጥቷል ተከሳሾቹ ከመንገድ ግንባታ ከህገ ወጥ ጨረታ ከህገ ወጥ ግዥና ከሌሎች የወንጀል ድርጊቶች ከፍተኛ የሆነ የገንዘብ ጉዳት በህዝብና በመንግስት ላይ አድርሰዋል ተብለው የቀረበባቸውን ዝርዝር የክስ ሂደት በወቅቱ መዘገቡም ይታወሳል የኢትዮጵያ ስኳር ኮርፖሬሽን የአገዳ ተክልና የፋብሪካ ግንባታ ምክትል ዋና ዳይሬክተር የነበሩት ኢንጂነር አበበ ተስፋዬ አብረዋቸው ተከሰው የነበሩ ጓደኛቸው ክሳቸው ተቋርጦ ሲፈቱ እሳቸው ሐሙስ ጥር 9 ቀን 2011 ዓ.ም. ከዚህ ዓለም በሞት መለይታቸውን የሪፖርተር ምንጮች ተናግረዋል አቶ አበበይ ህይወታቸው ያለፈው በህክምና ሲረዱ በነበሩበት በቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ መሆኑንም አክለዋል ወሬዎቻችን እነዚህን ይመስሉ ነበር መልካም ጊዜ